مريا دينكو يسوس دينك أدر قال لساو يوم ما يشال هلو لخزيابري شالال لساو يوم ما يشال هلو لخزيابري شالال لدكتوروش يوم ما يشال لخزيابري شالال هاليلويا دينكو يسوس بهايلو بغرماو بهواريو قال الله يسوسن بهواريو وس أيشالو فواش يجون بهواريو وس أيشالو يكبرين نعكر نبرة أنا بالمويا نجنا كيومبرسي جمرو يامينيال يميامين نعكر مندناو يلبي بشتارو لبي بشتارو مو بتأم كبات أيامي بشتارو لمن ثوق الله شو لبي مالت كمايز إن جمرو ممتاز جمرال دمو يقبل يوتال استقبل أيهونم سلزي عندي كسل بزاك تفترة مدان بتأم أستجعارينو غزيابر كني يادر رجلي نعكر مندناو غساوس غباو اندا غباو يلب بشتا علبي على تفوسال كذا كان جمره بتام اشجاري كونو بشتا تفوشال جيتانا مسكنولت هاليلويا اندزي نه يالني اني يتينا بالمويا نني يلب كيز علبني انا كدكتوروش بلاي سلهونه كني ما قم بلاي سلهونه نفتي ودا اللبت بيت ودا اكزيابير سو ودا أبوستل إسرائيل مت أولا مت أولا اندى مت أولا اندى زينو أولا انا يقبوت لزيو قدينو ليلا منم قدين نبرا نمال اندى مت أولا اندى قبو اندى ين بشتاو هدو أولا نمال ارارارا عال سماتو نم ياش انك قدين ساري بيسو سمي هدا بشتاو هدو أولا نمال امن بيتك أبل كنال አቋል ነው ጉዳዩን አቋለው ለአንድ አመት አይደለም ማለ ለሁለት አመት አይደለም ለአምስት አመት የልብ ህመም ነበረብኝ የእግዚአብሔር ሰው ከጸለይልኝ ግዜ ጀምሮ ይሄው እስከ ዛሬ ድረስ ነፃ ወጥቻለሁ እግዚአብሔር ትልቅ ነገር አድርጎልኛል ይላል እልልታችሁን ጮታችሁን ጭብጨባችሁን ለጌታ በዚያ አጋጣሚ ቃላው ቃላችሁ ትቀበላላችሁ ወስዳላችሁ ዶክተር የተናገረው ተጨባጭ በለ ያስከው ጉዳይ የእግዚአብሔር ሰው በዚህ ጉባኤ ስላለ ዛሬ ቃል ይወጣላል ይወጣው ያ አዋጅ ባዋጅ ይገለበጣ እንግዲህ ከኔ ተሻለ ስለ በሽታው ጠንቅቀታው ቃልለና ተለያየ ቦታው ነው በሚዲያ ሊሆን ይችላል እዚህ ጉባኤ ውስጥ ሆኖ ትላልቅ አይነት በሽታ ያለባቸው ትላልቅ ህመም ያለባቸው ሰዎች አሉና ለነዛ ሰዎች ምን ትላለስቲ እኔ የምለው ነገር ቢኖር በእኛ ፊት ትልቅ የሚመስል ነገር ሁሉ በልጁ በኢየሱስ ፊት በእግዚአብሔር ልጅ ፊት እንዳልነበረ ይሆናል መግቢያ መውጫ ያጣል ለኛ የከበደ ነገር ለሃያሉ ጌታ በጣም እንዳልነበረ ሆኖ ዜሮ ይሆናል ለብዙ ዘመን የከበደ ነገር ክርስቶስን በሐዋርያው ውስጥ እንዳየው ከዛ ቀን ጀምሮ የት እንደገባ አላቅም يتال للتاج ابتعبا سيلاجيتا زمنن هلو املاكن اغلى جلالو لسو نورالو جسدو يسالو كلك نازيغا نيجا جسدو ندير مسالو سيسالي ندير مسالو ليبرا ميامي ها تفوسال وطانا ملوكا زا بغواي اند مسالي ادن جسدو مسالو ብዙ አልጸልይም አሁን ሱቅ ድን ብሏል ለአምስት አመት ስቃይ ነው አለ ለዚህ ሶኮ እርግጥኛው ነው ለምናገረው አንድ አልቆየም ከኔ ጋር ሰላም በለስቲ ከዛሬ ጀምሮ ካንተ ላይ የለበሽታ ተነስተዋል አሜን ማይቢ ሲወጣ ይከፋው ይሆናል በሰፊው አስበ ነበር አንድ ቃል ብቻ ወጣ ልጅላል ግን አምስት አመት ያቀብ ብቻ አይደለም ማይቢ በዚህ በሽታ ሊሞት ሁሉ ይችላል ነበር ጌታ ግን ነፃ አወጣው አሜን አሜን በዚህ ጉዳይ የተገረመ ካለ ቆሞ ለጌታ ክብር ያመጣ ህልልታ ጭብጨባ ጮት ለጌታ እግዚአብሔር አራቱ አቅጣጫ ከፍቶ ደሞዝ ጨምሮ በዚህ ግባ በዚህ ግባ ና ና የምል ሰው ሞልቷል እነት ህልልታ ጭብጨባ ለጌታ እግዚአብሔር አምላክ በሰማያዊውም በመድራዊውም ባርኮኛል ደሞ እሱን በጣም ተባርክያለሁ እኔ የምለው ነገር ቢኖር ብዙ በበሽታ የምሰቃዩ ያለ እድሜ የሚሞቱ አሉና ኑና ተፈውሱ እነት እኔ እንደገባው ያባተን የይቶችን የወንድሞችን ስም ጠራ
እኔ ምንም ሳልል ሁሉም ነገር ነግሮ ተፈወሳል በቃ እንደወጣው ተፈወስኩ ዘናል እንኳን ጌታ ረዳ እሱ ደስ ብሎኛል አሁን ያለ አማራጭ የለኝ ከዚህ በኋላ አምላከ እግዚአብሔር አገለግላለሁ ተባረክልኝ ካራ ምንጭ ነው ዛሬ ሳምንትና መርገም ተሰበረ በመልስ ወንድማችን ሲያገለግል ነበርና እጄ መጣውት የወንድሚንና የባለቤቱን ፎቶ ነበር እና እዚህ ጋር ተቀምጨ ነበር እግዚአብሔር ሰው ተነሻለኝ ቃሉ የኔ ነው ብዬ አሜን ይያልኩት ነበር ሞት ወንድሜ ሞት አለው ይለኝ ነበር በቃ እኔ ሞት አለው ስል አረ በኢየሱስ ማንታት ሞት ነው ነበር እና በቃ ይሄን መርገም አሰብራለሁ ብዬ ነው እዚህ መጣውት እና እግዚአብሔርም አያኝ መርገሙ ተሰበረ አዋጅ ነበር እኔ ከዚህ ሲሄድ ዋ ሰጠኝ እግዚአብሔር ሲን አጠጭ ብሎ እና እዛ ደሞ ሲሄድ ባለስልጣን ነው እንደሚ መልቀቂያ ደብዳቤ ተጽፎበታል ከዛን ዋው ተጣጣውት ባለቤቱ እንደ ደብዳቤ ተጽፎበታል በኢየሱስም አዋጁ አይሆንም ስል በስተት ነው ደብዳቤው ተጻፈው እና መተስ ወንበር ላተቀ የታ ለልልታ ጭብጨባ ለጌታ አባ እንደዚህ ነው ያለችኝ የሆነላት ያለፈው ሳምንት ነውና አርባ ምንጭ ነው የመጣውት የመጣውበትም ዋንኛ ምክንያት በወንድሜ ምክንያት ነው አለች የመጣውበት ምክንያት ወንድሜ ባለ ስልጣን ነውና ደብዳቤ ሊወጣበት እንደሆነ ሰማ እሞታለሁ በቃ ከዚህ በኋላ የኔ ነገር ተስፋ የለውም አለኝ ወደዚህ መጣውና ወደዚህ ጉባኤ እንደገባው የእግዚአብሔር ሰው አዋይ ተገልብጧል ይያለ ያገለገለ ነበር እየተናገረ ነበር ወደዛ መጣና ምንድነው አምጪ እስቲ ፎቶውን አለኝ የማን ነው አለኝ የወንድሜ ነው አልኩት ወንድምሽ አይሞትም አለኝ ምንሽ አይሞትም ዘንድሮ ጉዳዩ ቦታውን ሄዶ ይነካል ባክ አያያያያ እንደዚህ አይጠማዘዝም ዘንድሮ የእግዚአብሔር ሰው ይናገራል ያንተን ጉዳይ ወደ ምንጩ በኢየሱስም ቃል ይሄድልሃል ሞት አይሆንም ወንድምሽ አይሞትም አለኝ አሜን ብዬ ወሰርኩኝ እሱ ብቻ አይደለም ዋላይ ጸለየና አዋጁ ተገልብጧል አለኝ ወደ ቤት ሄድኩኝ ከዚህ ተነስቼ ወደ 40 ምንጭ ተመለስኩ ስገባ ያጋጠመኝ ሌላ ነገር ነው ስገባ ወንድሜ ላይ የተባለው ደብዳቤ ተጽፏል ወይኔ አልኩኝ የሰማሁት ጉዳይ ይሄ አይደለም የእግዚአብሔር ሰው ያለኝ ይሄ አይደለም ነገሩ ይገለበጣል አልኩኝ የእግዚአብሔር ሰው እንደተናገረው ያ የኪሳራ አዋጅ ደብዳቤው ተቀዶ ሌላ ሹመት ተሰጥቶት ሌላ ቦታ ወጥቷል ትላለች ለጌታ ኢየሱስ ጌታ ነው በጣም ነው የገረመኝ ስሙኝማ የመጀመሪያው ከዚህ በኋላ አይሰራም ተብሎ የተጻፈው ደብዳቤ ተቀዶ አይመለስ ችግር የለበትም ጥፋት የለበትም የሚባል ደብዳቤ ተሰጠው ነው ያለቻለችው ዘንድሮ እንደዚህ ይሆናል ባንቺ ላይ የተጻፈ የኪሳራ ደብዳቤ በቤት ላይ የተጻፈ የሞት አዋጅ በትንሳኤው ጉልበት ዛሬ ይገለበጣል አንተ ውሰድ በኢየሱስም ይገለበጣል ደብዳቤው ተቀደደ ሌላ የሹመት ደብዳቤ ተሰጠ በቦታው ተቀመጠ ታዲያ ይሄንን ላደረገልሽ ጌታ ምን ታያለሽ ምስጋና ሰጣዋለሁ ክብሩ አመስግኑላት ሁሉ ሰው በእግሮቹ ቆሞ ለጌታ ክብር ይሄንን ለሰራ አዋጁን ለገለበጠ ለትንሳኤው ንጉስ ተባረኩ ቁጭ በሉ ልክ እንደ ወንድምሽ ባላጠፉት ጥፋት የተለያየ አዋጅ ወጥቶባቸው ደብዳቤ ተጽፎባቸው በተለያየ ቦታ ያሉ ሰዎች በብዙ ችግር ውስጥ ያሉ ሰዎች መሄጃ መውጫ መግቢያ ያጡ ሰዎች ብዙ ሰዎች አሉና ለእንደነዚህ አይነት ሰዎች ምን ትያለሽ አንቺ? አምነት እዚህ ምጡ መርገም ይሰበራል። አሹ እንደዚህ ይያለች ነው እዚህ ቤት መፍቴ አለ እዚህ ቤት መዳኒት አለ መጽሐፍ ቅዱስ ይናገር አባ እንደዚህ ኮንም ይለው የሳሙኤል ቃል ይላል ከዳን እስከ በርሳቤ በመድር ላይ ጣባይለም የእግዚአብሔር ሰው በዚህ ጉባኤ አለ ይናገራል ያንተ ነገር የሞተው ነገር ይነሳል ባክ እጅ እንደዚህ አርግና ተገለበጠ በሉ ባካቾ ስሜ ኢያሱ በቀለ ይባላል
ጌታ ይክበር ክብር ለምገባው ክብር ስጡት አመስግኑ ጌታን ይሆነልኝ አፖስተል እንዲሁ ያስተውሳብ ያስባለው ከልጅ ጋር ዛሬ 6 አመት አካባቢ መስድሶር ላይ አሙስና አርብ በመጀመሪያው ጋስታውስ ካና ጀማሪ ላይ ነው ጀማሪ ላይ ሲሆን ሁለት አመት ሙሉ መገርማችሁ ነገር በጣም አሳዘኝ ነው አሁን ግዜ ለመጣቀም ነው እንጂ ታርገብና ነገር አልገም ሁለት አመት ሙሉ ታሚሜ የውስጥ ደዌ ተብየ ተንጨ ነበር በተኛው ቤት በዛ አጋጣሚ ሁላ ምንድነው አልተጠቀምኩም ለከምና ለምን ስግዜና ባክያለሁ ከዛ በኋላ በመጨረሻው ታይም ላይ ምን ሆንኩት ከባለቤቴ ጋር ተመካከርኩና አይ በቃ በሚሆነው ነገር በማንኛው ነገር እግዚአብሔር ፍቃድ አስቀድም በሚሆነው ነገር ምን ሆንኩት ጋስታውስ ወጣሁ ጋስታውስ ይወጣው እከምነው ራሱ ፊኒሺንግ አልጨረስኩም 6 ወር አለኝ መዳን ተገና ምዋጥ 6 ወር መዳን ይያለ ፊኒሺንጉን ሳልጨርስ ለምን እግዚአብሔር የሚያደርገውን አያለውና በቃ ለምን ሁለት አመት ስራ ፈትቼ አስ ልጅ አለኝ አፖስትል ያን ልጅ ራሱ አይቶ ይሄ ያንተ ልጅ ነው ማን ብኝ ጋስታውስ ልጅ አለኝ ትዳራለኝ አስቡ ሁለት አመት ማለት በጣም ከባድ ነው ግን በዛ ማለት እግዚአብሔር ደግሞ እርቱኛለም እና አሁንም የእግዚአብሔርን ፍቃድ ልጠይቅ በመሆነው ነገር ወጣው ይወጣው አምስት ጥያቄ ነው የተረደርኩት ያ የተረደርኩት ጥያቄ ራሱ አላነበበም እኔም አላሳየው ምን አለ ይሄ ሁሉ ተፈቶላ ያስቆን ጥያቄ አይቻለው ተፈቶላልኝ ተፈቶላ ስለኝ በእምነት አሜን ብዬ ወሰርኩ አንደኛ በጣም የጤና ቁዳ ነበረብኝ ተቀረፈ እግዚአብሔር ይመስገን እግዚአብሔር ስሙን ባርኩ አመስግኑ ጌታን ስቀጥል ደግሞ ሁለት አመት ሙሉ ስራ ማፍታ ማለት አስቡስት የሁለት አመት ስራ ካሳ ይላሽ እግዚአብሔር ከፈለልኝ የሁለት አመት አመስግኑ ጌታን የሁለት አመቱን የፈታውበትን ካሳ ነው ከፈለልኝ እግዚአብሔር እኔ አሁን ያለውበትና ምኑን አልዘረዘረም በቅርቡ እግዚአብሔር ደግሞ ምስክርነት ሲያቆም ያኑላ ይፋረጋለሁ ይሄን አመን ያለው አመስግኑ ኢየሱስን እንደሰማችሁት ነውና ለሁለት አመት ተከታታይ ያመኝ ነበር ይሄም መዳኒት ወስዳለሁ እንጂ ምንም ለውጥ ላገኝ አልቻልኩም የኔ ጉዳይ ምንድነው አልኩኝና ወደ እግዚአብሔር ሰው ወደ አፖስትል እስራኤል ወዳለበት ከስድስት ወር በፊት ወደ ገሳውስ ገባው እሱ ብቻ አይደለም መዳኒት ተሸክሜ ነው የገባሁት መዳኒት ነበር ለስድስት ወር የሚቀር ገና ሙጦ መዳኒት ሁሉ ነበር የእግዚአብሔር ሰው ጸልየልኝ ከዛ ጊዜ ጀምሮ መዳኒቱንም አልዋጥኩም ነፃ ወጥቻለሁ ይላል ለጌታ ከበር እሱ ብቻ አይደለም ካመመኝ በኋላ ለሁለት አመት ስራ አልነበረኝም ምንም ስራ አልነበረኝም የጤናው ጉዳይም ተስተካከለ እግዚአብሔርም የካሳ የሆነ ስራ ሰጠኝ እግዚአብሔር በስካም በመንፈስም ባርኮኛል ይላል እልልታችሁን ጭብጨባችሁን ለጌታ ይሄን ላረገል ጌታ ምን ትለዋለ ከማክበሩ ጭ ለላ ምንም ቃላት የለኝም ክብር ይገባዋል ክብሩን ለት አመስግኑ ጌታን ምንድነው ማለትም ፈልጓ ነገር ቢሆን ብዙ ነቀፌ ብዙ ነገር ይነሳል ብዙ ነቀፌታ ይነሳል ብዙ ወሮች ቢወሩ አለ ግን ያ ወሮ ሁላ ከመወራ ምን ከመን ለምን የሁነተኛ ታመርና የሁነተኛ ህሉና ያለበት የሁነተኛ መንፈስ ቅዱስ ያለበትን የመልየት ስልጣን ተሰጥቶናል ስለዚህ ያንን መጠቀም ያለብን እኛ ነን ስለዚህ እኔም እንዲኔ እላለሁ እንዲኔ ይሆናችሁ እንዲኔ ይጥቀማታችሁ እንዲሁም ግዚያችሁን አታባክኑ አታባክኑ አደረ አይደለም